በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ያመጣጤ ታሪክ ትርጉም ለመኖሬ የኔነት የፍቺ እናትናት ምስጢሬ እናት ውሃውን ቀድታ ከገደሉ ስር እንጨቱንም ለቅማ በየማሳው ዳር በጀርባዋ እንስራን በደረቷ እኔን ሁሌ ተሸክማ ሳትሻ ረፍትን ጠብቃ ያቆየች ሙሉ ሕይወቴን። ያመጣጤ ታሪክ ትርጉም ለመኖሬ የኔነት የፍቺ እናትናት ምስጢሬ። እህሉን በእጆቿ አድቃ ፈጭታ ዱቄቱን ሰልቃ ለውሳ አውክታ ቡሆውን አቅጥና ለእንጀራ አዘጋጅታ ቂጣውን አንጉታ በኩለ ሌሊት በአገልግሏም ቋጥራ ሁሉን ለማብላት አብራ ትጓዛለች በየሄዱበት። የንስራው ማረፊያ ወገቧ ቆሳስሎ የኮርቻ ቦታ ታላቅ ዳገት መስሎ ስሜቱ ተቀርጿል በእጅ ላይ ተስሎ። የንስራው ማረፊያ ወገቧ ቆሳስሎ የኮርቻ ቦታ ታላቅ ዳገት መስሎ ስሜቱ ተቀርጿል በእጅ ላይ ተስሎ። የሴትነት ስራው ብቻ ሳይበቃት ቀንበር ተሸክማ በዶሮ ጩኸት አባቴን ለመርዳት እርሱን ተከትላ በሬዎቹን ሲያርስ ከኋላ ከኋላ እያጎለጎለች ማሳውን ጠቅላላ እኩል ከአባቴ ጋር ትገባለች ውላ። ጓሉን አፈራርሳ ጠጠሩንም ለቅማ ማሳውን አዳብራ አረሙን አርማ አጭዳ ከምራ ምርቱን ተሸክማ ደግሞ ተመልሳ ሳታርፍ ወዲያውኑ የአባቴን እግር አጥባ በየቀኑ ትሳለመው ነበር ደስ ብሏት በውኑ። በማህፀን ጠብቃ 9 ወር ከ5 ቀን ለ3 ወራት አጥብታ ጡቶቿ አሳድጋኛለች አገልጋይም ሆና እናት ብቻ ሳትሆን እንደ እናት ሳይሆን ወይን እንደ ሚስት እንደ አገልጋይ ሆና ሳይኖራት መብት አድርሳኝ አለፈች ከዚች ቅጽበት አድርሳኝ አለፈች ከዚች ቅጽበት። የእናት ፍቅር የሴቱ የወንዱ የህዝብ የአይዛብ ተፈቃሪ ስም ነው የህሊና ቀል የልብ ደስታ ዘመን የማይሽረው መቼም የማይከስም የእናት ፍቅር ነው። ፍርዱ ተሻሽሎ የአዳም ህግ ቢቀየር ለእናት ብቻ ሲባል ምን ነበር ሞት ባይኖር። ፍርዱ ተሻሽሎ የአዳም ህግ ቢቀየር ለእናት ብቻ ሲባል ምን ነበር ሞት ባይኖር። ልጅም ይወለዳል ለውጥ አለው ፍቅረኛ አባትም ይረሳል እንደ እናት አይሆንም አይደለም ድሮውም ፍቅሩ ሰንሰቲቭ የለውም የእናት ሆድ አይቶ የማይጠግብ
እናት ማርናት ደረቷም ወተትናት እናት እንዴት ትሙት እናት እንዴት ትሙት የእናት እንጀራ መንፈስ ያልተለየው ውቃቢ ያራቀው ያለ አንድ ቡራኬ በቢላዋ ስለት ያልተቆራረጠው በጅንጉርጉር መስወብ ዘና ዘና ብሎ የተዘረጋጋው በጸሎት ተባርኮ ጸጋ ያደረበት ያ የእናቴ እንጀራ ናፈቀኝ በእውነት። በጸሎት ተባርኮ ጸጋ ያደረበት ያ የእናቴ እንጀራ ናፈቀኝ በእውነት። በሳቅ በጨዋታ በቅን ሕዝብ ታጅቦ በቤተሰብ ፍቅር ዙሪያውን ተከቦ የአንድነት መግለጫ የፍቅር ምልክት የቤተሰብ እጆች የሚገናኙበት ያ የእናቴ ማዕድ ናፈቀኝ በእውነት። በጎድጓዳ ሌማት ጥቅጥቅ ቃርጋ መልታ የምትሰጠኝ ምግብ ጥዋትና ማታ ሕያው ትውስታ ነው የማይሞት ትዝታ። በብዙ ቅመማት ጣፍጦ የተሰራ ናፈቀኝ የእናቴ ወፍራሙ እንጀራ የምትሰጠኝ ምግብ ጥዋትና ማታ ሕያው ትውስታ ነው የማይሞት ትዝታ። በብዙ ቅመማት ጣፍጦ የተሰራ ናፈቀኝ እናቴ ወፍራሙ እንጀራ